ምንድን ነው ይሄ? ካዝሜሪ ይባላል። ይሄ ቆምጣጤ ነው፣ ከቤት ነው። ካዝሜሪ ማለት እኔ የማውቀው የእንጨት ቅቤ ሲባል። ሂጂ። በእውነት በጣም ጥሩ። አበባ አካባቢ የእንጨት ቅቤ እያለን ነው ምን በለው። ይሄንን ለማንኛውም ተመልካቾቻችን እንግዲህ እንደምትመለከቱት ሚካኤል ሚሊዮን ይባላል። በተለያዩ የፊልም ስራዎች ላይ እናውቀዋለን ሲተውን፣ ከዛም ባሻገር ደግሞ በብዙ መስኩ ፊልም ውስጥ ይሳተፋል። በቆይታችን ስለ እነዚህ ጉዳዮች እያወራን ስለተለያዩ የህይወት የስራ ልምዶቹ እያነሳን ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። 0115522080 የእናንተን ስልክ ይቀበላል። ከዛ ባሻገር አጠር አድርጋችሁ ደግሞ 800 ላይም እንዲሁ በጽሁፍ እንቀበላለን። እንግዲህ በቆይታችን የተለያዩ ጉዳዮችን እናነሳለን። ተዘጋጅተሃል? እግዚአብሔር ያውቃል። ይህን ነገር ተመልሰን ወደ ምግቡ እሄዳለሁ። በጣም ጥሩ። ወደ ጨዋታችን እንለፍ። አሁን በትወና ጥቂት አየንና፣ ይሄ ሙያ ግን በልጅነት እንደው ብሆን ብለህ የምታስበው ነው? ህጻናት ሲጠየቁ ምን መሆን ትፈልጋለህ? ዶክተር፣ ፓይለት ምናምን ይላሉ። እና ህልምህ ነበር? አዎ፣ ማለት እኔ ህልሜ ይሄ ነው ብቻ ብዬ ማለት አልችልም። ሁሉም ነገር ህልሜ ነበር። ያየሁት ያምረኝ ነበር እና ያየሁትን ሁላ የምሆንበትን ማለት የተመኘሁትን ላጣበትን ሙያ ነው ያገኘሁት። ሚን ሁሉንም ፓይለት መሆን ስፈልግ ፓይለት ደስ ይለኛል። እንደዚህ ሁሉንም መሆን ደስ ይለኝ ነበር እና ለካ ትክክለኛው ሙያ እንደዚህ መሆን ነው። እና በብዛትም ደግሞ ማለት በልጅነትም እንደ ፕሮሰስም ፊልም አይ ነበር በጣም ማለት የልጅነት ከቪዲዮ ቤት እናቴ አትከለክለኝም ነበር። ቪዲዮ ቤት እግዚአብሔር ይስጥልኝ። ይኸው ማለት እና በአቋራጭም እኮ ሁሉንም መሆን የሚቻልበትን ሙያ ነው የመረጥከው። እውነት ነው። በትወና ውስጥ በርካታ ነገር መሆን ትችላለህ። ስለዚህ አሪፉን መንገድ መርጠሃል ብዬ አስባለሁ። ከዚህ በፊት ግን ወደ ፊልሙ ሙያ ከመግባት በፊት መምህር እንደነበርክ ሰማሁ። ያውም የሂሳብ መምህር። ሂሳብና ፊዚክስ ጭራሽ ተምረሃል ምናምን? አዎ፣ የመጀመሪያ እንደጨረስኩኝ የነበረኝ እድል የትምህርት እድል ትምህርት ቤት የገባሁት መምህራን ኮሌጅ ነው፣ አዋሳ ወላይታን አረካ የሚባል ሀገር ነው የተማርኩት 11 እና 12። ከዛ ነው ወደ አዋሳ ሄድኩት እና አዋሳ ተማርኩኝ። ያው በጣም ነበር የምወደው ሂሳብ፣ በጣም ሂሳብም ፊዚክስንም ደስ ይለኝ ነበር እና ምርጫዬም ነው፣ አሁንም ደስ ይለኛል እና አስተማሪ ሆንኩኝ አስተማርኩኝ። አንድ አመት አስተምሬያለሁ። እንደውም ስታስተምር ተማሪዎች ላንተ የሚመጠን ብለ ያሰቡትን መዝሙር ሁሉ አዘጋጅተው ነበር። እንደው ማናገረሽ እባክህ መዝሙር። አዎ፣ አንድ ጊዜ እንደዚህ በአመቷ ውስጥ እኔ እንጃ ደስ አልኳቸው መሰለኝ። ያው የአክተር ነገር አለ አይደለ? እና ጌም እንጫወት እያልን ነበር። ሂሳብ እንደ ጌም ነው ማለት በቃ አሁን ጌም የሚባለውን አይነት ነገር ነው። እና ካላካበርሽው አይከብድም። ምንም የሚከብድ ነገር የለም በዚህ ዓለም ላይ። ሰው የሰራው ሁሉ ሰው ማድረግ ይችላል ትለኝ ነበር እናቴ። በጣም ሜንቶር ናቴ እኔ እና ሰርፕራይዝ አደረጉኝ። እንግዲህ ሂሳብ መማር አይምሮን ያነቃል፣ አካል አነሳስቶ ብርታትን ይሰጣል። ቲቸር ሚካኤል እናመስግናቸው፣ ከወንበር ተነስተን እንዘምርላቸው ብለው ቀስ በቃ ደስ የሚል ብራይት ላይ ነበር የሚሰጡኝ። እና በተለይ የመጀመሪያውን ክላስ እነሱ ጋር የገባው ጊዜ ሌላ አይነት ስሜት ነበር የሚሰጡኝ። ሌላ ነው የምልሽ። ስንተኛ ክፍል ነበሩ? 6 6 7 እና ማታ 12 ነበር የማስተምረው። እነዚህን ነበር የማስተምረው። እንግዲህ ተማሪዎች እያዩ ከሆኑ ይደውሉልናል ብዬ ተስፋ አረጋለሁ። ከነሱ አንደበት ደግሞ እቺ መዝሙር ምንሰማት ደስ ይለኛል። በጣም ደግሞ በተለይ ይህንን ግጥም የጻፈው ልጅ እኔ አላውቅም ቢሰማኝ የእውነት ነው ልጅ የሆነ ልጅ ነው። በጣም ጎበዝ ተማሪ ነው። ይገርመኛል። አሁንም ድረስ ባገኘው ደስ ይለኛል። ማለት በዛ በስድስተኛ ክፍል ገጣሚ ያውም ደግሞ በደንብ በቃ ቁልጭ ያለች አጭር ምናምን ገላጭ፣ በጣም ይገርማል። እውነት ነው። እና ጠቅላላ ተማሪውም ምንድን ነው በተለይ ከሰዓት ሲሆን ምን ሲሆን ማለት ነው ተቆሞ ምን ተብሎ ይሄ ዱክክ የሚያደርገው ምናምን ስሜት በቃ
ቆንጆ አሁን አክቲንግ ከመስራታችን በፊት ምን ሰራውን አይነት ትሬኒንግ ነው ለክለ ተማሪው ነበርው እስቲ ላል በጣም ከዛ ያንን አቆምክናው ወደ ፊልሙ መጣ ቤትኛው መንገድ እንዴት አ ከዛ በኋላ ትንሽ ይሁንች ንግድ ቤቴ ምናምን ጀማምሬ ነበር ከዛ ኦኬ ሳው ጋር ታያይዝ እንደሰላል ታመጣ እና ቁጥር ካዋጣኝ ብዬ ነበር ግን በቃ እስቲ ጋጋ እንትኑ ቀየርኩኝ ማለት ነው ግን እንደውነት ማለት ነው ከልጅነት ቋሚ የሆነው ምኞቴ አክተሩ ምናምን ስባል ነው ያደኩት አክተሩ ሱቅ ስላክ በቃ የሆነ ነገር አለ ማይክል ትለኛለች ትይይ አየሮት ጃክሰን ካለች እንጣላለን ሚሊዮን ስትለኝ በቃ የመጨረሻ ማይክል ጃክሰን ማን ሚካኤል ሚሊዮን መሆነ መፈልክ ሰው ነኝ ምናምን ይያልኩኝ ማለት ነው እኔ ሚሊዮን በቃ እና ይሄንን ስሜቴን እናቴ በጣም ታክ ነበር እና መጀመሪያ ሜጋንደው ስምታቀው ሰው ነበር እዛ ወሰደችና አስተዋወቀች እና እስቲ በመተዋወቁ ጥሩ ነው ብላ እና ገብቼ ዳይሬክተሮቹ ወንበር ላይ የተቀመጡ ስክሪፕቶች አሉ በአጋጣሚ እነዛ ስክሪፕቶች ለስራ የተዘጋጁ ናቸው አላቅም እኔ ስክሪፕት ማንበብ አላቅም ከሰውት አነበብኩት ሳነበው በጣም ደስ ይላል ማለት ማስተዋቂያ ነው ከዛ መጣና ቁጭ አለና እዛ ውስጥ አስተማሪ ነበርኩ ስላልኩት የሆነ እልፍ የሚል አስተማሪ ካራክተር አለና እስቲ አስተማሪ ሆነ ልሰራ ትችላለህ ነገና ሲለኝ ሌላኛው ማናጀር ነው ዋናው ገጸባሪ ማለት ነው ሮጭ ሄጂ ማናጀሩ ነኝ ለባብሽ ምናምን ስለመጣ በቃ ይሄ ነው ማናጀሩ ብሎ መጀመሪያ ማስተዋቂያ ሰራውኝ እንደዛ ማለት ነው። ከዛ ዩኒቨርሲቲ በዛው ሜጋ ውስጥ በገባሁት ነው ወደ ዩኒቨርሲቲ የሚገባሁት ለምን ሜጋ ውስጥ የነበሩ ዳይሬክተሮች ጋር ከዛ በኋላ ነግርሻል ይችላል ምን ሆነሽ ነው ወዳጅ ሆነን በጣም ተዋደድን እና ጓደኛማቾች ሆነን ከዛ ዩኒቨርሲቲ ልክ የመጀመሪያውን የኤክስቴንሽን ፕሮግራም መርሃ ግብሩን እንደጀመረ እነሱ ናቸው የነገሩት። ከዛ ጆይን አርኩኝ አዲስ አበባ ዩኒቨርሲቲ ቲያትር አርት ተማር ነው ብልሽ በቃ ከዛ በኋላ ሜታል እስቲ ቆይታችን ይቀጥላል። በነገራችን ላይ ቀደም ካስተዋወቅኩት ስልክ ቁጥር ባሻገር 0115527713 ክፍት ነው። እናንተ ተመልካቾቻችን እየደወላችሁ መሳተፍ ትችላላችሁ። እኛ ከዚህ ከስቱዲዮ ደግሞ በሻቱና ሚካኤል ቁጭ ብለን ቆይታ እናደርጋለን ማለት ነው። ምናልባት የዛሬ ህይወት ላይ የልጅነት ጊዜ የሆነ ነገር ይኖራል ብዬ አስባለሁ። ምክንያቱም ምን ገነባው እዛ ሰዓት ላይ ነውና እስቲ የልጅነት ጊዜ ምን ይመስል ነበር እንደው አጠቃላይ አስተዋሰኝ ቤት ስንት ነበራችሁ ያስተዳደጉ ሁኔታ ምን ይመስል ነበር? የልጅነት ጊዜ ማለት ነው አዲስ አበባ ነው የተወለድኩትም ያደግኩትም ግን ተንቀሳቀሽ ከሚባለው አይነት የቤኪራይ ጣጣ እና ቤተሰብ እዚህም እዛም የተለያየ ቦታ ላይ ከእናቴ ጋር ብዙ ቦታ ኖረናል። በተለያየ የኑሮ ደረጃ ልዩነት ማለት ከፍም ሲል ዝቅም ሲል እንደው እንዳንኗኗር እና የተለያየ ቦታዎች ሄደናል እና ከዛ ውስጥ ወደ 10 አካባቢዎች ኖረዶሪ ጉለሌ ፒያሳ ለጋሃር ወሎ ሰፈር ረጅም ሰዓት ገጂ የረር አሁን ያለውበት ነው የረር ምን ልበልሽ 10 ነው ተሳካለ ነው ፉሉ አምባሳደር እንጂ ምን ሆነሽ ነው ዋና በቃ ሴንተሩ ነው ለነግርሻል እና ብዙ ይሄ ግን ለላይፌ አሁንም ላለውት ህይወት የተሻለ ኤክስፒሪንስ አጥቶኛልም በያስባል ሁሉም ነገር ለበጎ ነው ለኔ ማለት ሁሉም ነገር ማለት የከፋኝም ቀን ደስ ያለኝም ቀን ለነገ የተሻለ ነው ብዬ ያስባው የተሻለ ሆኖልኛል ያርግልኛልም እንደዛው ነውና የተለያየ ኤክስፒሪንስ የተለያየ የኑሮ ልምድ የተለያየ ሰፈር የተለያየ ሁኔታ ውስጥ የገባው በወጣው ቁጥር በጣም ትልልቅ ቁም ነገሮችን አግኝቻለሁ ይያስባል እና በልጅነት ጊዜ ውስጥ እናቴ በጣም ትልቁን ድርሻ ትይዛለች። በጣም አሁን ልጅም እሷን ይማርልኝ እና በእያንዳንዱ ማለት ስሟን አስተዋሰን እስቲ ሚሊዮንን ነው ጸገነት በቃለ ለዛ ነው ከሷ ጋር የተከለ ነው አዘር ነው
እሳ የተከለችው ነው የእንጨት ሁለታችን አብረን የተከልናቸው ናቸው። እነዚህ ቆፍረን ማለት ነው ቤታችን እና በጣም ይጣፈጣል። እጸገነት ናት እንግዲህ የተከለች በጣም ነው ደስ እና በጣም ይጣፈጣል። እና እሷ ብዙ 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 ነገር በህይወቴ ውስጥ ምንድን ነው ከምትለኝ ነገር ማለት ነው ሁሉንም መሆን እፈልጋለሁ ብዬሻለሁ። ሰው የሆነውን ሁሉም መሆን ትችላለህ። አንተ እኮ ሰው ያልሆነውን እኮ ለመስራት የተፈጠርክ ነህ ትለኛለች። አሳይመንት ወይ ገና ያልተወጣሁት አሳይመንት ማለት ነው። ይሄ ለእኔ ቀላል አይደለም ማለት አሁንም ላለው ወደፊትም እምጓዘውን ማለት ነው። አዲስ ነገር እንድፈጠር ነው ይህን ያለችኝ። ትዝ ይለኛል ሄሊኮፕተር መስራት ፈልጌ እንደዚህ በእንትን ምናምን በአስፔስቶ በምናምን ቆርጬ ማለት ነው ለማብረር ታግራለሁ እና ትንሽ ከብዶታል እና እንዲህ ይላል በዲናሞ ምናምን የተሰራ ማለት ነው። እና በጣም ሰርፕራይዝ ሳሳያት አየችውና ኦ ብላ እንዴ ምን ነው ደስ አይልሽም እንዴ ስላል አንተ እኮ ሳያልሰራውን ገና ትሰራለህ ብዬ የምገምተው ነው ብላኝ ቁጭ እግዚአብሔር ያሳይ። በጣም ነው ደስ የሚለው። እስቲ እንቀጥላለን ጨዋታችንን እንካለን። ሄሎ ሄሎ። አቤት እንዴት ናችሁ? በጣም ደህና ነን። ማን እንበል? አትናፊያ እባላለሁ። ማን አልሽ? አትናፊያ። አትናፊያ። እሺ አስተያየት ሀሳብ አስተያየቱ ጥያቄ። እሺ ሄሎ ሚካኤል። አቤት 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 እንዴት ነህ? እንዴት ነሽ አትናፊያ? በጣም ደህና ነኝ። አንተስ? እግዚአብሔር ይመስገን በጣም አደንቃለሁ። እሺ አስተማሪ በመሆንም ደስ አለኝ። አስተማሪ ነሽ እንዴ? አይ ኖ እኔ ተማሪ ነኝ ግን አስተማሪሽን አደንቃለሁ። እሺ አይ እኔ ተማሪ ስለሆንኩ ነው። ጥያቄ እስከ ዛሬ ሄሎ ጥያቄ ጽሽ ራቀ ትንሽ እሺ ጥያቄ እሺ እስከ ዛሬ ከሰራቸው ፊልሞች ማይረሳ ማለት ትልቅ ነገር በዚህ ፊልም አግኝቻለሁ የምትለው ፊልም የቱ ነው? እሺ በጣም ስራን አደንቃለሁ። ከዚህ በኋላም ጥሩ ዘመን የተባረከ ጊዜ እመኝልሃለሁ። አሜን። በጣም አመሰግናለሁ። አደንቃለሁ። እግዚአብሔር ይባርክልኝ። እሺ እኛም እናመሰግናለን ስለደወልሽ። ደህና ነው። በጣም ታንክ ዩ። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። አትናስ ሄደች። ቻው። የተመልካቾቻችንን ሀሳብ አስተያየት እንዲሰብሰብ እናደርግና በኋላ ላይ ተመልሰን ደግሞ እንመለስ ነው የሚሆነው። ልጅነት ላይ ነው ያለ ነው። ስለ እናት እያወራን ነበረ። ስለዚህ ገና እኮ ገና ማለት ምን ሆነሽ ነው? ገና መች ጀመረ? ምንም ደስ ይላል። ገና ነው ገና ነው። እስቲ ስለ ገጸ ባህሪያት እናውራ። አንተ ዳይሬክተርም ስትሆን ለመጻፍም ስታስብ ስትተውን ደግሞ በተለይ ገጸ ባህሪያቱን በደንብ መላበስ ግዴታ ነው። አንተ ጋር ደግሞ በተሻለ መልኩ እናያቸዋለን። በቃ በደንብ ስሜቱን ማንበብ ይቻላል። ከምትናገረው በላይ በማየት ይገባኛለን። ተመልካቾቻችንም የራሳቸው እይታ ይኖራቸዋል ብዬ አስባለሁ። እስቲ እንዴት ነው ለመዋሃድ የምታደርገው? የተለየ መንገድ አለ ወይም የምታጠናብብ መንገድ ካለ? እንደዚህ መንገድ ብዬ ይሄ ቅርጽ አድርጌ እንደዚህ ነው መንገዱ ብዬ ማለት እንትን አይደለም። ሁሉም የየራሱ ሁሉም ገጸ ባህሪ የየራሱ መንገድ አለው። ግን ዋናው ነገር የሚመስለኝ የምር ነው ብዬ ነው የምነሳው። ይሄ የምር ነው ውሸት አይደለም። እና መጀመሪያ ስክሪፕት ስመርጥ የምመርጥበት እንትን ፊልሙ ምን ያህል አበርክቶ አለው፣ ምን ያህል ቴማቲክ ነው፣ ምን ያህል እኔ ላይ ምን ይጨምርልኛል ብዬ ስለሆነ እኔ ላይ እንዲጨምር ነው የምቀበለው። ስለዚህ የምር ነው እና አትቀልጅም ማለት ነው። ካልቀልሽ ትንሽ ማለት እና የተሻለ ጊዜም በጣም የተሻለ ጊዜም እሰጠዋለሁ። ከሱ ውጪ ሌላ ስራ አልሰራም። በአንድ ጊዜ አንድ ነገር ነው የምሰራው ማለት አልደራረግም። እንዲህ አራት አምስት ቦታ ለቀረጻ ምናምን መሄድ ብሎ ነገር ነው ማለት ነው። ትንሽ ሰከንድ ማለት ይፈልጋል። ከባድ ስራ ስለሆነ ማለት እንደ ሁሉም ስራ እንደ ማንኛውም ስራ ይሁኔም ብለሽ ከያሽውና ካከበርሽው ሁሉም ስራ የራሱ የሆነ ክብደት አለው፣ የራሱ የሆነ ሌቭል አለ። እና ልክ እንደዛው ማለት ነው። ስራዬ ብዬ ያዝኩትን ስራ ስለሆነ
አበደን ባክብሬው ነው የምሰራው። ስትቀበልስ እንደዚህ ምትመርጣቸው ገጻ ባህሪያት ወይንም ይሄ ይሁን አይሁን ምትላቸው አሉ? አዎ እሱ በጣም ግልጽ ነው። መጀመሪያ ቲሙ ነው ማለት ምን ያህል ማለት ምን ያህል ምን ለኔ ይጨምራል? ምሰራው ስራ ለኔ ምን ይጨምርልኛል? ለኔ ከጨመረ እኔን ለመሰሉ ሰዎች ይጨምራል ማለት ነው። ስለዚህ አንተ ለሶሳይቲው ለምንም ለእያንዳንዱ ምልስ ለፊሎሶፊሽ የሆነ ማጠናከሪያ ይሆናል እና ከዛ አለመውጣቱን በተሻለ መጠን አያለው። ከዛ በኋላ ደግሞ ኢንትረስቲንግ ደስ የሚል የሚለውን በሰባሪ መርጣለሁ። ከዛ በዚህ መንገድ ከሄደ በኋላ ግን አመጣው ከራስ ጋር ታወሃድና ከዛ እኔም ይሆናል እና ከዛ በኋላ ቤተሰብ ይሆናል ከኛ ጋር ቤተሰብ። እስካሁን አልወጡም ማለት ነው ያሉት ካራክተሮች? አዎ በተቻለ በተለይ መልካማቸው ከኛ ጋር አብረው አዎ ይኖራሉ። እሺ ስልክ ካለን ቀበል። ሄሎ ሄሎ ተናስልኝ አብሬ ስጥልን ማን እንበል? ገነት ካለው ገነት ደህና ነኝ ደህና ነኝ። ድምፅሽን ትንሽ ከፍ አድርጊው ገነት። ሄሎ ሄሎ ወይ ድምፅሽን ከፍ አድርጊና። እሺ ያንቺ ማጣቂነት አመሰግናለሁ። እሺ እና ቢቲ ምን ላገኘ ፈልጌ ነበር። ይቻላል ይሄው በቀጥታ አገኘሽኝ አገኘሽኝ ተገኘው። ደህና ነህ? እግዚአብሔር ይመስገን። በጣም አድናቂነኝ። አንድ ጥያቄ አለኝ ማለት ነው። እሺ እሺ። አስተማሪ ነህ? በአስተማሪነት እንደዛ የወንድ ጉዳይ የሰራው ከሸዊት ገበደ ተሳደብ ማለት ነው ነገረኛው ነው። አዎ በጣም ነው የምታምረው ነገሯና እንደዛ አይነት ነገረኛ ነው ወይ ነው እንዴ? ነገረኛ ነው ወይ ነው እንዴ? እኔ ነገረኛ አይደለም። አዎ አዎ አዎ። እሱ ላይ በጣም ነው የሚያምረው ትክክለኛ ማለት ነው። አዎ አዎ። እና ካድናቂ ነኝ ወቀም ነገር ከዚህም ደግሞ በጣም ረቀሃልና እንዴት ነው ፍቅ በቃትልኝ? አረ እሺ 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 እናመሰግናለን ገነት። ያ ዮነስ ሲናልሽ ማለት ነው የተመላለሰችው ከምትላ በጣም በጣም እንትላለሽ ኪኪኪ ማለት አልገባኝ። እስቲ ኪኪኪ የሚልበታል ሰለሞን የሚባለው ማለት ገጸ ባህሪ በቃ ይበሳጭባትና ሸዊትን የሸዊትን ገጸ ባህሪ እንትን ይላል ንዴቱን ይገልጻል በቃ እና ጥሩ አድርጎ ነው ብቻ እንትን የሚላት። እሷ ሙሉን ፊልም ካየች በኋላ ያንተ ብዙ ሰው ነው የሚወዳት ያቺን ፓርት። አዎ ብዙ ሰው ነው የሚወዳት የሚወዳትም ምክንያት አለው። አይ ሚን በደንብ ልክ እንደዚህ ኤኒዌይ ብቻ ጥሩ ነው ጥሩ ነው። እሺ ወደ ሌሎች ነገሮች እንለፍ። የተፈተንክበት ምናልባት ከገጸ ባህሪያት ከዛሬ ከሰራቸው የተፈተንክበት ካለ የሚል ጥያቄ አለኝ። የመጀመሪያ ደውያችን ደግሞ እስከዛሬ ከሰራቸው ውስጥ ጥሩ ነገር አግኝቼበታለሁ የምትለው ፊልም ብላለችና ሁለቱ ያው ስለሚቀራረብ ይላል። የተፈተንኩበት ማለት ሁሌ ፈተና ነው በቃ ለኔ ማለት ሁሌ ዛሬው ትንሽ ከባድ ነው ካለፈ በኋላ ይቀላል። በቃ ሁሌ ቀድም እንዳልኩሽ ነው የምር ነው የዛሬው ነው የምር እና ምርር ሲደረግ እና ይከብዳል በጣም እና ሁሉም የራሳቸው ትግል አላቸው። በተለይ ዋና ገጸ ባህሪ ሆኜ የተጫወትኩባቸው ከቅርብ ጊዜ በኋላ የጀመርኳቸው በተለይ ከሼፉ ወደዚህ የመጡት እነዛ በጣም ሲሪየስ እየሆኑ ማለት ሙሉ ሮል ስላላቸው ትንሽ በደንብ ያገዳድራሉ። ሁለቱም ጥያቄ አንድ አይነት ነው መልሱ ማለት ምትወጁን በዛው ልክ ነው የዛሬውን በዛሬው ቻሌንጅሽ ልክ ነው በዛሬው ሲያልፍ ይረሳል ሲያልፍ ሁሉም ስለሚረሳ ማለት ነው እንደዛው ማለት ነው እንደዛው ማለት ነው። ብዙ ጊዜ አለባበስ በተለይ ቴሌቪዥን ላይ ስትቀር
ባህላዊ የመሆን ነገር አለው። አዎ ቢያንስ ነጠላ ሸብ ታረጋለህ። እውነት ነው። አናት ላይ አዎ። ከዛ ደግሞ ላገኘ ወደ ቢሮ ስመጣ ደግሞ ቢሮም የራሱ የሆነ ማለት ሌሎች ቦታ የለመድኳቸው ነገሮች አሉ። ተሽከርካሪ ወንበሩ ትልቅ ያምር ጠረጴዛው ምናምንና እሱን አንተ ጋር ላይየው። ይሄ ለባህል ያለህ ነገር እስቲ በምን መንገድ ነው የምትገልጸው? ምንድን ያሳብክ ነው እነዚህ ነገሮች የምታረጋው? ለኔ ማለት አንደኛው እንደዚህ ወደ ጥበብ የመግባት መንገዱ ምክንያቱም የሚመስለኝ ማንነት አይደንቲቲ ማንነትን የማግኘት ጉዳይ ማለት ነው። አሁን በኔ በራሴ የሚሰሩ ፊልሞች አሁን ወደፊትም ከቀጠሉ ስናያቸው በዚህም ይሁን በዛ ዋና ቲም አላል ሰው የራሱ የሆነ ጭብጥ ይኖራል አይደል? እና የኔ ትልቅ ጭብጥ ነው ማለት ሰውነቱ ማንነቱ የሚለው ነገር ማለት ነው። ሶ እኛንም እንደ ሀገር ከሚገልጹን መንገዶች እንደ ሀገር እንደ ሰፈር እንደ መንደር እንደዚህ እንደ ቤት ይልሽ እንደ ቤት ካዝሚር ቁምጣጤ ይዤልሽ አይደል የመጣሁት? ልክ ይሄንን ሳመጣ የጄ ነገር ይጣፍጣል። ከመንገድ ላይ ጋዝቸው ብመጣ ምናልባት ማለት ኮመን ሊሆን ይችላል፣ ግን ይሄኛው ያምርብኛልና እንደ ሀገር እነዚህን በሀገር ልጅ ጥበብ የተሰሩ ጥበቦችን አደንቃለሁ። በቃ ማለት ከሌላ ይበልጥብኛል፣ ለኔ ብርቄ ነው። ስለዚህ ያን ብርቅ የሆነብኝ ነገር በተከበረ ቦታ በሙሉ ሲሄድ ያን ነገር አክብሬው ብለብሰው የበለጠ ወደዋለሁ። እንደዚሁም ቢሮዬንም ኑሮዬንም በዘራችን ላይ ቢሮ ጥቂት ቀርጬ ይዤ መጥቼ ነበርና ዳይሬክተራችን እሱን ሊያሳየን ከቻለ እሱን እያየን ማውራት እንችላለን። የተለያዩ ነገሮችን ስላየው ማለት ነው። ስለ ቢሮ እስቲ ንገረኝ። እሺ እንደዚሁ ማለት ቤት በቃ ማለት በእኛውን ከወንድሜ ጋ ከሞንቴ ጋ ነው የሰራ ነው ሰሌም ነበረ። እንደዚህ አፈር ቤት እንደዚህ ነጠላ አላር ይሄ የባለቤቴ ነው። ጥጥ መፍተል ቅል ከአዋሳ ከተለያዩ ከሄድኩበት ሀገር የሆነች ነገር ይጂ ይመጣል። አዋሳን ሲሄድ ከአዋሳ እንደዚህ ሲል እንደዚህ የለም አፈር ነው አፈር ቤት በጣም ደስ ይላል። በቃ ልነግርሽ አልችልም የሚሰጠው መንፈስ ማለት ነው። ማለት ገጠሩንም ከተማውንም አንድ ላይ ድሮንም ዘንድሮንም ምክንያቱም ሁሉንም ሊያቻችል ከቻለ ነው። ይሄ የቤት ውስጥ ኦፊስ ነው። ይሄ እናቴ ነው ከየት እንዳመጣችሁ አላቅም፣ ግን በቃ በጣም ወደው እንዳመጣችሁ። እሷም እንደዚህ አይነት ነገር አላት። እዛ ያልመጣ ነገር አንተ ጋር በአዲስ ይፈጠራል ብዬ አላስብም። እውነት ነው የመጣ ነገር ነውና ይሄ ቱ ሊስት የሚደረገው ባንቀልባ ነው የሚታዘለው። አይተሻል አይደል? ባንቀልባ ቱ ሊስት በጣም በርካታ ነገር ነው ያየሁት እዛ ስመጣ። በነገራችን ላይ መኖሪያ ቤትንም አልያዝኩትም እንጂ በዚሁ መልክ ጭራሽ በገና ምን ሁሉ የተለያዩ ነገሮች አሉና አላ አንዳንዴ ቁጭ ብሎ ማውራትና እያደረጉ ማሳየት ሆኖ መኖር ይለያያልና አንተ ጋር ያየሁት ነገር ያንን ነው። ይሄ በጣም ደስ ይላል። የአይዳ ፎቶ ነው ይሄ ፎቶ ማለት ነው። በጣም ራስን የሚገልጽ አይነት ነገር ከጥንት ጋር ማለት የጥንት ቢጨርሰው ነበራ የጥንት ሻዶነታችንን ያሳያል። አሚን ከዛ ቀጥለን ሻዶ ውስጥ እንደዋለን። ጥሩ እስቲ ቢሮውን በዚህ መልክ ቃኘ ነው። ታነባለ ትጽፋለ በቢሮ ማለት ነው። እስቲ መለስ እንበልና ደግሞ የተለያዩ ጉዳዮችን ከተመልካችም ጋር ስለሆነ ማለት ነው ስልክ እንቀበል። ሄሎ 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 ሄሎ። አቤት ሄሎ። ይሰማኛል? ማን እንበል? ሄኖክ ከአዲስ አበባ። ኦ ሄኖክ። አዎ ሄኒ ወይኒ ሄኒ እንዴት ነህ? አማን ነው እግዚአብሔር ይመስገን። ቢሮውን ለቀረጻ ፈልጋታለሁ። ሄኖክ አየለ ዳይሬክተር፣ የወንዶች ጉዳይ፣ መስዋዕት፣ ፔንዱለምን አንድ ላይ ሶስቱን ሰርተናል። ከዛ በኋላ ወደ 9 ፊልም አሁን አዲናስ በቅርብ የወጣውን ዘሪቱን ፊልም በጣም ትልቅ ዳይሬክተር ነው። በጣም ነው
አስተማሪ ነው። አመሰግናለሁ ስላስተዋወቀኝ። እሺ አንተ ስለሱ ልትነግረን ደውለህ እሱ ስላንተ አውቃለሁ ከብሮ ጓደኛዬ ነው ማለት ትልቅ ባለሙያ ነው። እስቲ እንደ ዳይሬክተር ሚካኤል ጋር ስትሰሩ ምን አይነት ተዋናይ ነው? ያስቸግራል? መደጋገም ያስፈልጋል? እውነቷን እኔ እውነቷን እውነት ሚኪ ደግዲ አሁን አንዳንዴ ለጓደኛ ማመስከርና በሙያ ማመስከር ትንሽ ይጋጭና ነገሩን ይወጥ ያስመስለዋል። ግን በዘቻ መጣን ትንሽ ማይን ለመጣን ሄሎ አይሰማኝ አይሰማኝ ትንሽ ድምጻ። እሺ አሁን ይሰማል? አሁን ይሻላል። እሺ እሺ እና ሚኪ እንግዲህ በጣም ከማደንቃቸው ተዋናዮች መካከል አንዱ ነው። በጣም ለትወና ጥበብ ትልቅ ክብር ያለው ትልቅ ዋጋ የሚሰጥ በዲሲፕሊን ትወናን ከሚሰሩ ወጣት ተዋናዮች መካከል ነው። ከኔ ጋር እንግዲህ ከመስዋዕት ጀምሮ ሶስት ሞች ሰርቷል እና በእነዚህ ሞች ውስጥ ለእኔ እንዲያበዳት አዘጋጅም ነው። ተዋናይ 80% ራሱን ያዘጋጃል የሚባለው ነገር የሚያሳየን አንዱ ተዋናይ እሱ ነበረ። እና በጣም ደስ የሚሉኝ ብዙ ኳሊቲዎች አሉት። ገጸ ባህሪያችን በጥልቀት አጥንቶ መምጣት እና ዳይሬክተር የሆነ ሰውን በጣም ተዘጋጅቶ እንዲመጣ ግፊት የሚያደርግ በጣም ጠንካራ ተዋናይ ተዋናይ ነው ሚኪ። እስቲ ስራ ባሻገርም ጓደኛሞች ናችሁና መጠየቅ የምትፈልገው ነገር በህዝብ ፊት መልስልኝ የምትለው ነገር ካለ? እሺ ስራ አልተዘጋጀሁም፣ ግን ሚኪ ቀደምም አንቺ ጀመራ አድርገሽዋል። ባህል ላይ ያው ፊልምም ራሱ ባህል ነው ለነገሩ። ግን ባህል ላይ በጣም ትልቅ ፍላጎትና አመለካከት አለ ኢትዮጵያዊነት ላይና ራሱ የገጸ ባህሪያትን ትንታኔ የፊልምን አጥናን የፊልም ፍልስፍና በኢትዮጵያዊ መንገድ ማየት በጣም ይስማማዋል እና በዛ መንገድ ስለሄደው ነገር ትንሽ ቢያወራ ደስ ይለኛል። እሺ በጣም ነው እናመሰግነው ሄኖክ። እሺ በጣም ስለሆነም እናመሰግናለን። አይ ምንም አይልም ብሎኛል። ጥያቄ ሁሉ መልስልሽ ጥሩ ነው ይቻላል መልስ። እሺ እንደ ጥበብ አንድ ቀደም እንዳልኩሽ ማንነት የራስ መገለጫ ነው። ራስን የማግኘት ራስን ለመግዛትም የምትገለገይበት መሳሪያሽ ነው። ራስሽን የመሆን ነገር ለማምጣትና ኢትዮጵያዊ ፊልም አለ ብዬ ማስባለሁ። እንደዚህ ያለ ማለት ልክ እንደ ኢትዮጵያዊ አርት ኢትዮጵያዊ የሆነ አቀራረብ ኢትዮጵያዊ የሆነ ለምን አሁን በቃ እያንዳንዷ ከባህል ከምን ውስጥ ማለት ነው እንደዚህ ከግዕዙም ከእንደዚህ ማለት እኔ እንኳን ግዕዝ አውቄ አይደለም፣ ግን በምናነባቸው በምን ሄደን በምን ባገኘና ትንሽ ነገሮች እንኳን እዛ አካባቢ የሚገርም የሆነ ማለት እኛ ጋር በደንብ ደርሶ ያልደረሰ በደንብ ግን የሚያስጨንቅ ጥበብ አለ። ዓለም ጉድ የሚያሰኝና ያንን ዓለም ጉድ የሚያሰኝ ነገር እንዴት አድርገን እኛ እስከደረስንበት ደርሰን ሌሎች እንዲደርሱበት በደንብ አይደርሱበትም እነሱ፣ ምክንያቱም በጣም ጥልቅ ነው የእውነት ምክንያቱም በደንብ ተደርጎ የተሰራ ነው። እና ስለተሰራም ነው እስከዛሬ ድረስ የብዙ የዓለማት ጥበቦች ሲፈራርሱ ረዥም ዘመን 3000 ምናምን 2000 እያለ ዘመኑን እንደያዘ መድረስ የቻለው። ስለዚህ ያንን ነገር መጠቀም እና የራሳችን አድርገን እንደ ትርጉም ማድረግ ነው ማለት። አሁን ዝም ብሎ እንትን ይላል ራሱን የቻለ ሴሽን ይፈልጋል ይሄኔ። እና ኢትዮጵያዊ አክቲንግ፣ ኢትዮጵያዊ አጻጻፍ፣ ኢትዮጵያዊ ናሬቲቭ የለም ትረካ እንደነዛ ነገሮች ላይ ስለመስራት ስለምናስብ ነው። ሁሌም እሱም እንደዛው ነው እና ሁሌም ጨዋታችን በደንብ በትክክል በቃ ራሱን የሆነ ከዓለምም ሰው
ዓለም ማነች ጥቁር ሰማያዊ ሳይል በቃ ሳታካብጂ ካለም ጋር መጋባት እንትችው አንቺ በራስሽ ኩራት ሲኖርሽ ነው በራስ ማንነት ይዘሽ ቀርብ ነው የሚሆነው ብርቅም ትሆኛለሽ አንቺ ነው ስትመጪ ማለት ነው ስለዚህ ያኔ ዓለምንም ማስደምም እንችላለን ዓለም ከኛም ይማራል እኛም ካለም የምንፈልገውን እንወስዳለን ሳንሰጥ ግን ስጡን ስንል ባርነት ያመጣል እና ከባርነት ለመሸሽ ለማለት እንደውም ከዚህ ጋር ተያይዘ ብዙ ጊዜ እንኳን ስለራሳችን ልናስብ እንኳን የራሳችንን አሻራ ለማኖር ቀርቶ ፊልሞቻችን እኮ የተገለበጡ ናቸው እንትን ላይላየው እንትን ላይ ይባላልና እንዲህ አይነት ሁኔታ ውስጥ ሆነን በዚህ ደረጃ ደግሞ ኢትዮጵያዊነትን ኢትዮጵያ ሲባል ግን በነገራችን ላይ ካለባበስም ጋር ተያይዞ የሆነ ቦታ ላይ ኮንሰንትሬት ይደረጋል ኢትዮጵያ ሰፊ ናት እና የሚባል ነገር አለ ስታስቡት እሱንም አስተሳሰብ አረ እንዶ ተዩና ሰፈሩ ቢሆን በቃ ኢትዮጵያ ማለት እንደ ሰፈሩ መሆን እንደ ቤቱ መሆን እንደ ቤትሽ ማደር ነው ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም እንደ ቤት ማደር ማለት ነው ይሄ እንትን መከፋፈሉ ምናምን ይሄ ሌላው አይደለም ተዩ አፍሪካዊም ነኝ እኔ ማለት እኔ እኮ የዓለም አቀፋዊ ነኝ እንደ ፍጥረት ሰው ነው እኮ ያቺን ሰውነት ዞራ ስትገባ ማለት ነው የተወለድሽባት ጊዜ ሰውም ነሽ ዓለም አቀፋዊም ነሽ ሁለቱም መቅጠም የምትችዩ ግን ዓለምን በማየት ብቻ አይደለም ዓለምንም ሰውነትንም ስትይዥ ነው ራስንም ዓለም አቀፋዊነትንም መያዝ ተገቢ ነው ያ ነው ማለት እኛ ራሳችንን ትንሽ እያጣን ስለሆነ ምክንያቱም የእያንዳንዱ ዘመን ሲቪላይዜሽን የሚያሳድረው ጫና አንቺን ለማሳጣት ያደርሳል እነሱም ለራሳቸው ትርፍ ሲሉ ነው በቃ እነሱ የሚመጡትን ጫና የሚያስፈልገንን መቀበል እንድንችል ራስን ጥሩ ጋሻ ይዞ እና ደግሞ ጥሩ ጓደኛ ሆኖ ከነሱ ጋር ከማንም ሰው ጋር መጫወት ይችላል ጥሩ ስልክ አለ ነው አሁንም ሄሎ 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 ጤና ይስጥልን ጤና ይስጥልኝ ማን እንበል ሰሞኑን ይስማው ነኝ ከአዲስ አበባ ሰሞኑን ይስማው ሰሞኑን ይስማው እሱም ሌላ ዳይሬክተር ነው እኔ ሁለት ፊልሞች ዳይሬክተር አርጎኛል አልወጡ አይወጡ ነው እና ማለት ልክ እንደዚህ አይነት እኔ ቅድም ለብቻችን ስነግርሽ ነበር ማለት ምን ማረው ከጓደኞቼ ነው ምሰራውም ቻሌንጅ የምደረገውም የቅርብ መምህሮችም እነሱ ናቸው አባቆሙም ችግር ስለሌለው ነው ሰው ሆነ እና አስተማሪዎቼ ናቸው አካባቢ ቤቴ ምናምን ነው አስተማሪ ራ አካባቢ ትልቁን አስተዋጽኦ ፊልም ስኩሌ አካባቢ ነው የመጀመሪያው ትልቁ ዋጋም ሰጠውና አንዱ ወዳጄ ነው ሄሎ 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 እንዴት ናችሁ በጣም ደህና ነን ቆይታችንን እየየሆ ነው እያየዋችሁ ነበር እሺ ምንድነው ያለው አስተያየት እስቲ ማላቀው ነገር ንገረን ያው አንተ በቅርብ በጣም እኔ ይስማል ይቅርታ አዎ ይስማናል ስለኔኪ እንደው በተዋናይነቱ እንኳን በጣም ብዙ ሰው ምን ያክል ምን ደረጃ ላይ እንዳለ ብዙ ሰው ያውቃልና እኔ ከዛ ባሻገር ያለው ነገር ነው የሚገርመኝ ከሚኪ ጋር ብዙ ነገር ነው አብሬ ማሳለፈው በጣም ከሚገርሙ ነገሮች አንዱ የኔ ፖዚቲቭ ኢነርጂ ነው ሚኪ በጣም ትልቅ ኢነርጂ ያለው ልጅ ነው ምሳሌ ሁሌ በጣም የሚገርመኝ ነገር አንድ ፊልሞች በተመረቁ ጊዜ ፊልሞች አይቶ ሲወጣ መጀመሪያ መደውለው ሚኪ ጋር ነውና ሁሌ ከፊልሞች ውስጥ አውጥቶ የሚሰጠኝ ቫልዩዎች ይገርሙኛል ሁሌ ፖዚቲቭ ነው የሚሰጥሽ በጣም ቀን ነው በጣም ኢነርጂ ይሆናል ለብዙ ሰውና እንድትጽፊ እንድትሰሪ ነው የሚያበረታሽ ሁሌ ሶ ትልቅ ቫልዩ ነው ብያስባለሁ ይሄ ሌላው በጣም ብዙ ሰው ማያቃቸው ይመስለኝ ትልልቅ ኳሊቲዎች አሉት ምሳሌ እኔ በጣም ማደንቀው ኤዲተር ነው እኔ ፊልሞቼን ኤዲት ሳደርግ የመጨረሻ ራፍ ከራፍ ከት በኋላ የመጨረሻ ስራዬን ከሚኪ ጋር ነው የምሰራው ሁሌና
በጣም ይገራርም ነገር ነው የሚጨምርልሽ። ትልቅ ባለሙያ ነው፣ በጣም ትልቅ ኤዲተር ነው ከምትገምቱት በላይ። ቢኮዝ የዳይሬክቲንግ አቅም አለው፣ የዳይሬክተር ኳሊቲ አለው ያለው ሰው ነው። ሰው እሱ ሁሌ በጣም ይገርመኛል። ሌላ ሲኒማ ላይ ኢትዮጵያ ሲኒማ ላይ መጨመር የሚፈልገው ሁሌ መጨመር የሚፈልጋቸው ቫልዩዎች አሉ ኢትዮጵያ ሲኒማ ላይ። ምሳሌ እንደ ጥያቄ ማቀርብለት አንድ በዩኒቨርሲቲ ትምህርት ቆይታ ውስጥ ኢትዮጵያ ሲኒማ ላይ ፔፐር እየሰራ እንደነበር አውቃለሁ። እሱን አሁን ምን ደረጃ እንዳደረሰው ቢነግረን ጥሩ ነው። ይህን እንላለሁ። በጣም ነው የምናመሰግነው ብዙ ነገር ነገርከን። ጥያቄውም እንዲሁ አለ፣ ጥያቄ እንመልሳለን። ስለደወልክ በጣም አድርገን ነው የምናመሰግነው። ያው ፊልማችሁን ደግሞ እናየዋለን ብዬ አስባለሁ በቅርቡ። በጣም እናመሰግናለን። ደስ ይላል በጣም። የደወሉ ነው ጓደኞች። እስቲ ስለ ቤተሰብ እንሂድ፣ ትንሽ ገታ እናድርግና ስለ ቤተሰብ እንሂድ። ሚስቴ እኔም ናፍቀች ባለ ጊዜ ስለ ጓደኞች ሰ አባቴ ወንድሞቼ ብቻ በቃ አለችበት። እንደ ጓደኛ ምናት ማለት ነው። አዎ በጣም ስለ ጓደኛ ሲነሳ እሷም አለች በጣም። ምክንያቱም የእሷ አስተዋጽኦ ደግሞ አሁን አዲሱ ወርቃማ ዘመን ላይ የእሷ አስተዋጽኦ በጣም የተለየ ነው። በነገራችን ላይ የተገናኙት ትምህርት ቤት ነበረ፣ ቲያትር ሲማሩ ሁለቱም ማለት ነው። ከዛ ግን ጓደኞች ያሉኝ በጣም ተጨቃጨቁ ነበረ። አዎ መጀመሪያ ላይ እንኳን የሚጋቡ ውለው የሚያድሩ አይመስሉም ነበር። አዎ ሲጀመር እንደዛ ነው። ሲጀመር እንደዛ ነበር ማለት በጣም ይገርማል። እሷም እዚሁ ሙያ ውስጥ ያለች እንስት ናት፣ ማዛ ታከለ ትባላለች። እንደውም ከአባይ ጋር በተያያዘ የራሷ ዜማ አላት፣ እሱን ማድመጥም እንችላለን። ከዛ ባሻገር ግን በትወናም እንዲሁ አሁን ሬዲዮ ላይ የኛ የሚባለው የሬዲዮ ፕሮግራም ላይ እንዲሁ ትተውናለች በድምጽ። ከዛ ባሻገር ደግሞ በትግርኛ የቴሌቪዥን ድራማዎች ላይ ሳይቀር በርካታ ስራዎችን እንደሰራች ሰምቻለሁ። እንግዲህ እሷም በራሷ ጊዜ ሌላ ጊዜ ትመጣለች። ዳይሬክተራችን ካዘጋጀው ግን እስቲ በድምጽ ምናልባት ተመልካቾቻችን የሚያስታውሷት በሱ ሊሆን ይችላልና በጣም ታንቆቆሮ አባያኔ አሁን ሳይገደብ እንዲህ እንቅስቃሴ ሳንጀምር እሷ በወቀሳ ነበረ ስታንሳ የነበረውና እሱን ዜማ በጥቂቱ እንከታተልና ማን እንደሆነች ትዝ ካለም በኋላ ተመልሰን ልጆችም መጥተዋል ስለሱም ምናወራ ነው የሚሆነው። እሱ እስኪዘጋጅ ሶስት ልጆች ነው የወለዳችሁት? በጣም ጣፋጭ ልጆች። እስቲ ከነሱ ጋር ታስተዋውቀናለህ? ዝግጁ ነው ሙዚቃው? ከተዘጋጀ ወደዛ መሄድ እንችላለን። ተዘጋጅቷል። እሺ እንከታተልና እንመለስ። በጣም ደስ የሚል ድምጽ ነው ያላት፣ ግን አልበም አልሰማሁም። እና ምን ምንድን ነው የምትሰሩት? ለማንኛውም እሱን እግዚአብሔር ያውቃል። እሱ ተከድኖ ይችላል አሁን ማለት ነው። ቀስቀሴ ይጀምር። በጣም ሶስት ልጆች አላችሁ? አዎ ሁለት ወንድ አንድ ሴት እንደሆነ አውቃለሁ። ስማቸው እነማን ናቸው? ወንድ ሴት? ዘቅዱስ ሚካኤል አሁን አክተር ነው ከኔ ጋር ሁለት ፊልም የተመነ አንድ ፊልም ከኔ ጋር አንዱን ደግሞ ከኔ ውጪ አሁን ታላቅ እየው ማለት ነው። ዘዬ ምህረት፣ ዘቅዱስ ምህረተ ሚካኤል እና ብሩክ ሚካኤል ይውልሽ። በጣም በጣም ስዊት ናቸው። በጣም ጣፋጭ ልጆች ናቸው። የእውነት ወደ አንተ ሙያ እየገቡ ነው ማለት ነው። ምን እንደማስብ ልንገርሽ። አሁን ተጽዕኖ አታሳድርባቸው ምናምን ይሉኛል ጓደኞች ሰው ምናምን፣ ግን እኔ ማለት ነው የመጀመሪያው ትምህርት ቤት እኔ ነኝ። ስለዚህ እኔ ያስኩትን ነገር በተቻለ መጠን አስረክባቸዋለሁ። ከዛ በኋላ ለእነሱ ግን ምርጫ እንዲኖራቸው የተሻለ ነጻነት ያለው ህይወት በመምራት ማለት ነው። ከዛ ቀጥሎ መጀመሪያ የአካባቢያቸውን አይደንቲቲ ይሄ በቃ እንደነገርኩሽ እንደ ፍልስፍናው ነው። ሁሉም ቤትም ውስጥ መግባት አለበት። መጀመሪያ አካባቢሽ ነው ወሳኙ እና አካባቢሽን በደንብ ማወቅ አለባቸው እነሱ ማለት በቃ ምርጫ ነው። ከዛ ይቀላቸዋል ማለት ፌመስ መሆን ምናምን ብርቃቸው አይሆንም ማለት ፌመስ ለመሆንም አይደለም የሚሰራው ሰው ስራ የሚሰራው ለመስራት ነው። ስለዚህ በቃ ለመስራት የመረጡትን ልባቸው ያፈቀደውን ማድረግ ይችላሉ። ግን መጀመሪያ ይሄንን ማግኘት አለባቸው እያስባለሁ።
አሁን ከልጆች ጋር የነበረውን ፎቶ ሳይ ጸጉርህ ሙለት ያለ እዚህ ድረስ ምናምን ነበር። ምን ተፈጠረ? ምንድን ነው? እኔ ምን አውቃለሁ። ሀሳብ ካዚ እሺ። አሁን ላይ የማለዳ ኮከቦች በሚል ኢቢኤስ ላይ የሚተላለፍ አንድ የታለንት ሾው ፕሮግራም ላይ ዳኛ ሆነ እየሰራ ነበርና፣ ቤተሰብ ግን ካልሽ ማዘውም ደግሞ አባት እንድም የሚባለውን አንድ ላይ ጨረስ አድርገን እንሂድ። እሺ፣ ደስ ይለኛል፣ ደስ ይለኛል። እሺ፣ አሁን አዲስ ማለት እናቴ ካረፈች ቆይታለች ማለት አሁንም ማለት በህይወት አሁን ከኔ ጋር እያያችኋት ቢሆንም ማለት እንደዚሁ ደግሞ አሁን ከወንድሜ ቢኒያም ጀምሮ ማለት ነው ማለት ቀጥሎ ያለውን ድርሻ አባቴ አሁን የምልሽ በጣም ቆንጆ መካሪ አሁንማ በደንብ እየሰራኝ ነው እንደገና ማለት ነው። በደንብ እየመከረ ማለት እያንዳንዷን ሁኔታዎች ሙንትዬ በጣም እኔ ብርታት እና ጓደኞች የተገኘ እንደ አካባቢ ክሉድ ሁሉም ቤተሰብ ማለት እኔ ነገርኩሽ በእውነት እኔ አካባቢ ማለት ነው ማተርስ አካባቢ በጣም የአካባቢ ተጽዕኖ ውጤት ነኝ እና ለአካባቢ ክብር እሰጣለሁ። ከፍተኛው ክብር አካባቢሽ ነው ማለት ሀገር መውደድ ማለት አካባቢሽን መውደድና ማክበር ነው፣ ሀገሩን ማክበር ነው። አሁን እናንተ እዚህ ጋር የሆነ ፈረንጅ ከምታመጪ እኔ ብከበር ይበልጣል እዚህ ቦታ ላይ አይደለም ዋጋው ማለት ነው። እንደዛው አይነት ማለት ነው። እሺ፣ እስቲ ወደዛኛው እንምጣና ብዙ ተዋናይን አይተናል፣ ገምግማችኋል፣ በደንብ ፈትሻችኋል። እና እንዴት ነው እስቲ መጪው ትውልድ እናንተ የሚተካው? አንተ ለነገሩ ገና ነህ፣ ግን ያለፉት የሚተካው ተስፋው እንዴት ነው? እንዴት ገመገምኩ? አንተ ሲጀምር አሁን ለምሳሌ ትወና በጣም ተፈጥሯዊ ነው፣ ወይም ደግሞ የጥበብ ስራ በጣም ተፈጥሯዊ ነው። የትረካ የመተረክ ስጦታ ያላቸው ሰዎች ማለት ነው። ድሮም ከአባቶቻችን ጀምሮ ተረት ሲነግሩን እንደነበር እናንተን ሆኖ ምናምን እየተባለ እያስገቡን ወይም ደግሞ ቁጭ ብለው እና እንደዚህ እንደሚመክሩን ማለት ነው አባቶች እንደዛ እንደሚያደርጉት በጣም ተፈጥሯዊ ነው። ስለዚህ አሁንም የሚመጡት ልጆች ተፈጥሯዊ ናቸው ማለት እንዴት ነው ይኖራል አይኖርም የሚለው ላይ ጥያቄ አይደለም ያለበት። ደስ የሚለው ፕሮግራሙ እነዛ በተፈጥሮ ያገኙትን ነገር ራሳቸውን የሚገልጹበት ሚዲየም ሁኔታ መዘጋጀቱና መገኘቱ በማለዳ ኮከቦች በጣም ትልቅ ነገር ነው እና የኛም አላማ እንደዛ ማለት ነው። በየጊዜው አሰራኝ ምናምን ለመስራት እየተጉ እንዲ ወይም ደግሞ ራሳቸውን ገና ነኝ አይደለሁ ለማረጋገጥ ነኝ በቃ ራሳቸውን ቼክ አይ እዚህ ጋር አይደለም ቦታ ምናምን እያሉ ራሳቸውን ብቻ የሆነ የሚፈልጉትን ነገር ለማወቅ ራሳቸውን እንዲያገኙ እንዲፈላልጉ ማፈላለጊያ ነው እና ተስፋ አለው የሚታዩት ልጆች ወደፊት ምን ጥያቄ አለው? በጣም ግሩም ግሩም ልጆች ናቸው። ደግሞ ካያቸዋቸው በጣም በጣም አሪፍ አሪፍ ልጆች ናቸው የወጡት። በጣም እስቲ ስለ ብዙ ነገር አወራን፣ ሰዓታችንም እያለቀ ነው። ማጠቃለል የግድ ሊሆን ነው። ምን እንጠብቅ? ወደፊት ምን እየተሰራ ነው? ወደፊት ፊልሞች ምን እንጠብቅ? እኔ ከበፊትም አሁን ማለት ልክ እንደዚሁ አሁን ሰው ማፈላለጊያ ነው እንዳልኩሽ አክቲንግ ማፈላለጊያ የሆኑ በዛ ውስጥ የተለያዩ በፊልም ውስጥ ያሉ ሙያዎችን በደንብ ምንነታቸውን እና ከኔ ጋር በደንብ የሚሰራውን ሙያ ለማየት እንትን ብያለሁ እና ለእኔ መራሂ ፊልም መሆን ወይም ማዘጋጀት በተለምዶ የሚባለው እሱን ሆኖ መስራት ለእኔ ጥሩ ነገር ይመስለኛል። ብዙ ነገር ራሴን ለመግለጽ የምፈልገውን ነገር ለመግለጽ የተሻለ እንትን ይላል እና በዝግጅት እንደምመጣ ተስፋ አለኝ። በጣም ጥሩ። ዩኒቨርሲቲ የሰራኸውን ፔፐር አልጨረስከውም? አለቀ? አልጨረስኩትም። ለምን? ከባድ ስለሆነ ማለት ሳያቸግረኝ ምንድን ነው በኢትዮጵያ ሲኒማ ላይ ማለት አይደንቲቲ ሲኒማ ነው እና እንደዚሁ ነው ጥያቄው ወደ ራሴን የሚመለሰው እና
ለፔፐር ለግሬድ ያህል ማስገባት በጣም ግን የእውነት ፔፐር ለማድረግ ግን በህይወቴም እየሞከርኩት ነው። ማለት በሁሉም ነገር በተቻለ መጠን ራሴ ኤክስፒሪየንስ ካደረግኩት ያኔ ወላለሁ። አሁን ታይም እንደ እኔ ጋር ራሱ እኮ ማለት ነው እንግሊዝኛውን እቀላቅላለሁ እንደዚህ። ይሄ ሁሉ ነገሮች ማለት ነው የእኔ ጥያቄዎች ናቸው። አሁን ላለመዋሸት የምልሽ እኔ ጥንቅቅ ያልኩኝ አይደለሁም፣ ግን ራሴን መገምገም ነው። ጥሩ። ፕሮግራማችን በዚሁ ሊጠናቀቅ ነው። ማመስገን መመሰጋገን ይቻላል እና እናጠናቅ። በጣም በቃ እያንዳንዱ ባለቤቴ ነው ቅድም እንደዛ ያለ ጓደኞቼ ነው ፀሐዬ፣ ሚሊ፣ ቢኒ፣ አካባቢ ሞንትዬ፣ ቤት ውስጥ እንቁ ማለት እዛ የረር አጠቃላይ ማለት በደሴ በቃ ሁሉም ማለት ለእኔ ጥሩ የሚያስብልኝም በእኔ ስህተትም የሚናደድብኝም ሁላ ማለት ነው። ከተናደደም ስለወደደኝ ስለሆነ የሚናደድ ማለት ጥሩ እንደሆነለት እና ሁሉንም አገሩን ለማሳደግ ሰው ልጅ ነጻና ሰላማዊ በፍቅር የሚኖር እንዲሆን ለሚጥር ሰው ሁላ ማለት ነው በጣም መልካሙን ሁሉ እመኛለሁ። በጣም ነው የማመሰግነው ለረዳችሁኝ ሁሉ። እናቴ ነፍሷን ይማርልኝ ያሉትንም ያቆይልኝ። አሜን አሜን ብለን ስለመጣህና እንግዳችን ስለነበርክ ከኛ ጋር ጥሩ ቆይታ ስላደረግክ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ሳምንት በሌላ እንግዳ ደግሞ እንዲሁ ስቱዲዮ ተመልሰን የምንገናኝ ነው የሚሆነው። የዛሬው ቆይታችንን በሻቶሎ ማርያም ተመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየው። መስከረም አለማየሁ እናንተን ስልክ ስታስተናግድ ነበረ፣ እንዲሁም አማኑኤል ደግሞ ዳይሬክት እያደረገን ቆይታ አድርጓል። ለሳምንት ቀጠሮ ይዘን እዚህ ጋር ተለያየን። ሰላም፣ ቴንክ ዩ በጣም እናመሰግናለን ስለመጣ